ነሐሴ 6 2006 ዓመተ ምህረት የአሜሪካ ድምጽ ራዲዮ ያማርኛው ቋንቋ አገልግሎት በኢትዮጵያ መንግስትና በውጭ ሀገር የሚኖሩ ትውልድ ኢትዮጵያ ወይም ዳያስፖራ መካከል ያለውን ግንኙነት የገመገመ ዝግጅት ማቅረቡ ይታወሳል። ዝግጅቱ ውስጥ ከተካተቱት በርካታ ርዕሶች መካከል በካሊፎርኒያ የሚገኝ አዙሳ ፓሲፊክ የተባለ ዩኒቨርሲቲ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ሊሰጥ አቅዶ የነበረውን የክብር ዶክትሬት ስነ ስርዓት የሰረዘበት ምክንያት አንዱ ነበር። ዝግጅቱ በአሜሪካ ድምጽ ራዲዮ መሰራጨቱን ተከትሎ አንዳንድ የቪኦኤ ጋዜጠኞች ሆን ብለው እውነቱን አዛብተዋል፣ የኢትዮጵያ ህዝብ የዳያስፖራውን ድምጽ እንዳይሰማ አፍነዋል የሚሉና በተለይም አዙሳ ፓሲፊክ ዩኒቨርሲቲ ሽልማቱን እንዲሰርዝ ዘመቻ ካደረጉት አንዱ ጋዜጠኛና የፖለቲካ አክቲቪስት አበበ ገላው ቪኦኤ ላይ ያቀረባቸው ክሶች በራሱ ዌብሳይት በኢሳትና በሌሎች የዳያስፖራ መገናኛ ብዙሃን ሲሰራጭ ሰንብቷል። ከአቶ አበበ ገላውና የዋሽንግተን ዲሲ ኢትዮጵያ ማህበረሰብ ጣምራ ግብረ ኃይል ከተባለው የዳያስፖራ ቡድን ለአሜሪካ ድምጽ ራዲዮ አስተዳደር የተቃውሞ ደብዳቤዎች ደርሰዋል። የአሜሪካ ድምጽ ራዲዮም ከማናቸውም ወገን በዝግጅቶቹ ላይ የሚቀርቡ ተቃውሞዎችና ትችቶችን ትኩረት ሰጥቶ ያጣራል። በዚህም መሰረት የጣቢያው ኃላፊዎች የፕሮግራሞችን ይዘት በሚገመግም ገለልተኛ አጣሪ ቢሮ የፕሮግራሙን ይዘት አስመርምረው ለአቶ አበበ ገላው በኦፊሴል ምላሽ ሰጥተዋል። ቀጥለን በመናቀርበው ዝግጅት የነሐሴ 6ቱን ዘገባ ዋና ዓላማና የተጠናቀረበትን ሁኔታ የገለልተኛ አጣሪ ቢሮውን ድምዳሜዎች እንዲሁም ከፕሮግራሙ ሰፊ ክፍል በአንድ ነጥብ ላይ የተፈጠረውን ውዥንብር ግልጽ ካደረግን በኋላ አሻሚ የሆኑና የተሳሳትንባቸው ነጥቦች ላይ ማስተካከያ ለመስጠት ነው። የአሜሪካ ድምጽ ራዲዮ ገለልተኛ አጣሪ ቡድን የነሐሴ 6ቱን ዝግጅት ወደ እንግሊዝኛ አስተርጉሞ ይዘቱን እስኪያጣራ ጊዜ ስለወሰደ በፕሮግራሙ ላይ ማብራሪያ ለመስጠት መዘግየቱን እናምናለን። ለዚህም አድማጮቻችንን ይቅርታ እንጠይቃለን። ነሐሴ 6 2006 ዓ.ም ምረት በአሜሪካ ድምጽ ራዲዮ የአማርኛው ቋንቋ የተሰራጨው ዘገባ የኢትዮጵያ መንግስትና በውጭ አገሮች በተለይም በዋሽንግተን ዲሲና አካባቢዋ የሚኖረውን የትውልድ ኢትዮጵያ ማህበረሰብ ግንኙነት የገመገመ ነበር። በዋሽንግተንና አካባቢዋ የኢትዮጵያን መንግስት ፖሊሲ የሚነቅፉና የሚደግፉ እንዳሉ ሲታወቅ በሐምሌ ወር መጨረሻ ላይ በዋሽንግተን ዲሲ በተካሄደው የዩናይትድ ስቴትስና የአፍሪካ መሪዎች ጉባኤ ላይ የተገኙ የኢትዮጵያ መንግስት ባለስልጣናት ከዳያስፖራው የገጠማቸው ተቃውሞ ትኩረት የሚስብ ነበር። የመሪዎቹ ጉባኤ በተከፈተ ሰኞ ሐምሌ 28 ቀን ከፍተኛ ቁጥር ያላቸው ትውልድ ኢትዮጵያ የዋሽንግተን ዲሲና አካባቢዋ ነዋሪዎች የኢትዮጵያ መንግስትን ፖሊሲና የሰብአዊ መብት አያያዝ በመቃወም ሰላማዊ ሰልፍ አድርገዋል። የአሜሪካ ድምጽ ራዲዮ በዚያ ተቃውሞ ሰልፍ ላይ ያጠናቀረውን ዘገባ በወቅቱ አሰራጭቷል። ጉባኤውን ለመካፈል ዋሽንግተን የተገኙ የኢትዮጵያ ባለስልጣናት ከዳያስፖራው አክቲቪስቶች ወይም የፖለቲካ ለውጥ አራማጆች በተናጠል የገጠማቸው ተቃውሞ በማህበራዊ መገናኛ ብዙሃንና ዩቲዩብ ተሰራጭቷል። የኢትዮጵያ መንግስት ኮሙኒኬሽንስ ጉዳዮች ሚኒስትር አቶ ሬድዋን ሁሴን በአንድ የቨርጂኒያ የልብስ መደብር ውስጥ እንዲሁም የንግድ ሚኒስትሩ አቶ ከበደ ጫኔ ላሊበላ በሚባል የዋሽንግተን ዲሲ ምግብ ቤት ውስጥ ከዳያስፖራ የፖለቲካ ለውጥ አራማጆች የገጠማቸው ተቃውሞ በምሳሌነት ይጠቀሳል። እነዚህ ክስተቶች ዜና ከመሆናቸው በላይ የኢትዮጵያ መንግስትን ከመተቸው ዳያስፖራ ተቃውሞ እየጠነከረ መምጣቱን የሚያሳዩ ናቸው። በሌላ በኩል በዘገባው እንደቀረበው የኢትዮጵያ መንግስት የሚቆጣጣራቸው መገናኛ ብዙሃን በዳያስፖራው ኑሮ አሉታዊ ፕሮግራሞች ይቀርባሉ። በኢትዮጵያ ቴሌቪዥን የሚቀርቡ የድራማ ዝግጅቶች በውጭ አገር ተምረው ኑሯቸውን አሸንፈውና ለማህበረሰቡ ከፍተኛ አስተዋጽኦ ከሚያደርጉት ኢትዮጵያውያን ኑሮ ይልቅ ሳይሳካላቸው የቀሩና ቤት አልባ የሆኑ ምሳሌዎች ላይ በማትኮር የስላቅ ትረካ ከሚቀርብባቸው ድራማዎች ከአንድ ሙዚቃው ጋር ቀንጭቦ አቅርቧል። ዘገባው ሲቀጥል በውጭ አገር የሚኖሩ ኢትዮጵያውያን ለኢትዮጵያ ህዝብና መንግስት የኢኮኖሚ ምንጭ መሆናቸውን ያትታል። በሰው እጅ በአደራ ወደ አገር ለዘመድ ወዳጅና
ለልዩ ልዩ ወጪዎች ድጎማ የሚገባው ገንዘብ ሳይሰላ በኦፊሴል በባንክ ከዳያስፖራ የሚላከው ገንዘብ ለሀገሪቱ የውጪ ምንዛሬ ከመያስገኙ ምርቶች ገቢ የላቀ መሆኑን ዓለም አቀፍ የገንዘብ ተቋማት ይናገራሉ። በአመት ከዳያስፖራ ወደ ኢትዮጵያ የሚገባ ገንዘብ ከ3 ቢሊዮን ዶላር በላይ መሆኑን የዓለም ባንክ መረጃ ይናገራል። የአሜሪካ ድምጽ ራዲዮ ዘገባ ታዲያ እነዚህን ጭብጦች የዘረዘረና በዳያስፖራና በኢትዮጵያ መንግስት መካከለ ያለው ልዩነት መካረር ለምን እንዴትስ ቢሆን ይፈታል የሚል ግምገማ ያቀረበ ነው። እነዚህ ነጥቦች የገመገሙልን በየጊዜው ሚዛናዊ ትንታኔ ወይም አስተያየት የሚሰጡን የህግ ባለሙያ አቶ ሙሉጌታ አረጋዊ ናቸው። ስለ ዳያስፖራ ተቃዋሚዎችም ሆነ ስለ ኢትዮጵያ መንግስት የሰጡን ግምገማ ከነሙሉ ዘገባው በድረገጻችን www.voanews.com ላይ ይገኛል። 11 ደቂቃ የሆነው የነሐሴ 6ቱ ዝግጅታችን ሰፊ አካል በእነዚህ ርዕሶች ላይ ያተኮረ ነበር። በካሊፎርኒያ የሚገኘው የአሱዛ ፓሲፊክ ዩኒቨርሲቲ ከዚያ ድግሪያቸውን ላገኙት ጠቅላይ ሚኒስትር ኃይለማርያም የክብር ስነ ስርዓት ለማድረግ የነበረው ቅድ በጋዜጠኛና የፖለቲካ አክቲቪስት አበበ ገላው እንዲሁም በሌሎች ተቃውሞ መሰረዙ አንዱ የሰሞኑ ክስተት እንደነበር አንድ ባልደረባችን ገለጸልን። እዚህ ላይ መረጃውን በጊዜው አግኝተን ብንዘግብበት ተገቢ መሆኑን እንገልጻለን። ሆኖም በኢሳት ቴሌቪዥን እንደተነገረው ኢሳት ከሁለት ሳምንታት በፊት ሩሱ ላይ መዘገቡን በማወቅ የኢሳትንም ሆነ የአቶ አበበ ገላውን ተአማኒነት ለማጥፋት የናሴ 6ቱን ፕሮግራም ባጠናቀረው ጋዜጠኛ ሄኖክ ሰማግዜር ሆነ በዋና አዘጋጇ በራሴ በትዝታ በላቸው የተደረገ ደባ እንደሌለ ማስገንዘብ እንወዳለን። በአሜሪካ ድምጽ ራዲዮ አሰራርና ዘገባዎች ላይ ትችቶችና ቅሬታዎች ከተለያዩ የፖለቲካ ድርጅቶች መንግስታትና ለውጥ አራማጆች ይሰማሉ። ከኢትዮጵያ መንግስት የአማርኛው ዝግጅት ክፍል ለተቃዋሚዎች ያደላል የሚል ባለ 42 ገጽ ክስ ከሶስት ዓመታት በፊት ቀርቦበታል። ቪኦኤም ገለልተኛ አጣሪ ቡድን በመመደብ በአግባቡ አጣርቶ ምላሽ ሰጥቶበታል። አቶ አበበ ገላውም በዝግጅታችን ላይ ቅሬታ ሲያቀርብ የመጀመሪያው አይደለም። ከዚህ ቀደም የቪኦኤን ዘገባዎችና የጋዜጠኛ ገለልተኝነትን ከጥያቄ የሚያስገቡ ተቃውሞዎችን አቅርቧል። የአሜሪካ ድምጽ ራዲዮ በእነዚህ ክስተቶች ላይ ተገቢውን ማጣራት አድርጎ በዘገባዎቹና አሰራሩ የሚተማመን መሆኑን አሳውቋል። ይህን ካልን በኋላ የዝግጅት ክፍላችን የሚቀርቡ ቅሬታዎችና ትችቶችን በአግባቡ ተቀብሎ ተገቢውን ማጣሪያ የማድረግ አስፈላጊ ሆኖ ከተገኘ ምላሽም ይከተላል። የጋዜጠኝነት መርሆም ይሆነውና የሆነ ሆኖ ከክፍላችን ባልደረባ ያገኘነው አቶ አበበ ገላው ከአሱዛ ፓሲፊክ ዩኒቨርሲቲ የህዝብ ግንኙነት ኃላፊ ሬቸል ዋይት ጋር የተለዋወጠው የኢሜል መልእክት ጠቅላይ ሚኒስትሩን ለማክበር ተጀምሮ የነበረው ዝግጅት መሰረዙን ስለሚጠቁም አንደኛ በዳያስፖራውና በኢትዮጵያ መንግስት መካከለ ያለው ግንኙነት መሻከር ተምሳሌት በመሆኑ፣ ሁለተኛ አቶ ኃይለማርያም ደሳለኝ የአገሪቱ መሪ እንደመሆናቸው ዜናው እንድምታ ስላለው በመጨረሻው ደቂቃ በዝግጅቱ ለማካተት በጋራ ወሰነን። ስነ ስርዓቱ የተሰረዘበትን ሁኔታ ከዩኒቨርሲቲው ማጣራት ዘገባችንን የተሟላ እንደሚያደርገው በማመን ወደ ዩኒቨርሲቲው ቃል አቀባይ ሚስ ሬቸል ዋይት ስልክ መደወል አስፈላጊ ነበር። ፕሮግራሙን ያቀናበረው ሄኖክ ሰማግዜር ይህን ለማጣራት ጊዜው ስላልነበረው ሌላ የክፍላችን ባልደረባ የዩኒቨርሲቲውን የህዝብ ግንኙነት ኃላፊ በማነጋገር መልሱን በጽሑፍ ተቀበለ። በነገራችን ላይ የሬቸል ዋይት ድምፅ ለምን አልተቀዳም የሚል ጥርጣሬ የተመላበት ተቃውሞ ፕሮግራሙን ከሚተቹ ይሰነዘር ነበር። የተሰጠው ቃል በትክክል እስከ ተቀመጠ ድረስ አሰራሩ በጋዜጠኝነት ሙያ የተለመደ እንደሆነ ልናስገነዝብ እንወዳለን። በዚህ አሰራር መሠረት የተሰጠው ቃል በድምፅ ካልሆነ በስልክ ወይንም በጽሑፍ የተሰጠውን ምላሽ አንቀበልም አንልም። የሆነ ሆኖ ሬቸል ዋይት የዩኒቨርሲቲው ባለሥልጣናት በዩናይትድ ስቴትስ የውጭ ጉዳይ መሥሪያ ቤት የተጻፈውን የኢትዮጵያ መንግሥት የሰብአዊ መብት አያያዝ በመገምገም ላይ እያሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልክ ደውለው መገኘት እንደማይችሉ በመናገራቸው ስነ ሥርዓቱ መሰረዙን በቃል ገለጹልን። የአሜሪካ ድምፅ ራዲዮ ገለልተኛ አጣሪ ቢሮም ፕሮግራሙ የተሰረዘበትን ምክንያት ለማወቅ ወደ ሬቸል ዋይት ባደረገው የስልክ ጥሪም
የህዝብ ግንኙነት ኃላፊዋ ይህንኑ ለአማርኛው አገልግሎት የሰጡትን ምክንያት ነው የደገሙት። በዘገባችን የተጠቀሰው ምክንያት ግን ጠቅላይ ሚኒስትሩ ስለሰረዙ የሚለው ብቻ በመሆኑ ማለትም የዩኒቨርሲቲው ሹማምንት የኢትዮጵያን መንግስት ሰብአዊ መብት ይዞታ እየገመገሙ እንደነበር ባለመጥቀሳችን አድማጮቻችንን ይቅርታን ጠይቃለን። በኢትዮጵያ ያለውን የሰብአዊ መብት ሁኔታ በየጊዜው ስለምንዘግብና ወደፊትም መዘገባችንን ስለምንቀጥል ከዚያ ሪፖርት ውስጥ ሆን ብለን የምናወጣበት ምክንያት አይኖርም። እንደ ሌሎች ጋዜጠኞች ሁሉ ታዲያ እኛም ሰዎች በመሆናችን አንዳንዴ በሰዓቱ ፕሮግራም ለማድረስ እንጣደፍ ወይም በአንድ ርዕስ ላይ ያለን መረጃ የተሟላ ሳይሆን ሲቀር ስህተት እንሰራለን። ሆኖም መስሪያ ቤታችን እነዚህን ስህተቶች ተቀብሎ የማረም ግልጽ ፖሊሲ ይከተላል። የአሱዛ ዩኒቨርሲቲ ቃል አቀባይ የጠቅላይ ሚኒስትር ኃይለማርያም ደሳለኝ የክብር ስነ ስርዓት መሰረዝን አስመልክቶ የሚሰጡን አዲስ መረጃ ካለ ማብራሪያ እንዲሰጡ በስልክ ጋብዘናል። This is Rachel White at Azusa Pacific University. I'm the Assistant Director of Public Relations. Rachel White በመጀመሪያ በውሳኔዎቻችን ሁሉ እግዚአብሔር ቀዳሚ ነው ከሚለው ዋናው መተክላችን እምነታችን በላይ የሆነ እንደሌለ በመቅለዝ ልጀምር ካሉ በኋላ University leadership was monitoring and evaluating developments in Ethiopia, including the latest State Department statements on the recent Ethiopian Federal High Court decision regarding the imprisoned journalists. At the same time, University Amharic Service በቅርቡ የአሜሪካ ውጭ ጉዳይ መስሪያ ቤት የኢትዮጵያ ፌደራል ከፍተኛ ፍርድ ቤት የታሰሩ ጋዜጠኞች ላይ ያሳለፈውን ውሳኔ አስመልክቶ የወጣው መግለጫ ጭምር በኢትዮጵያ የሚካሄዱ ጉዳዮችን እየተከታተሉ ሳለ ወዲያው ጠቅላይ ሚኒስትሩ ጉዟቸውን ባጭር እንደሚቆርጡ መልእክት ደረሰን። ስለዚህ ስነ ስርዓታችን ተሰረዘ። የትኛው ነጥብ ነው ለዩኒቨርሲቲው ባለስልጣናት ውሳኔ ዋና መሰረት የሆነው? የጠቅላይ ሚኒስትሩ ስነ ስርዓቱ ላይ እንደማይገኙ እናንተን ማሳወቅ ወይስ የሰብአዊ መብት ጉዳይ ለሚለው ጥያቄያችን? The university is extremely concerned with human rights. As a God first Christian institution. So these events happened simultaneously. The fact that we were University የሰባው መብት መከበር በጣም ያሳስበዋል። እግዚአብሔር እንደሚያስቀድም አንድ የክርስቲያን ተቋም። ሆኖም የክብር ስነ ስርዓቱ የተሰረዘባቸው ምክንያቶች ተከታታይ ናቸው። የኢትዮጵያ የሰባው መብት አያያዝ አሳስቦን ዜናዎችን እየተከታተልን ሳለ ጠቅላይ ሚኒስትሩ ስልክ ደውለው ለክብር ስነ ስርዓቱ እንደማይገኙ ገለጹልን። የዲያስፖራ ማህበረሰብ አባላት ስነ ስርዓቱን እንድትሰርዙ ያደረጉት ጥረት የቱን ያህል ሚና ነበረው? The university bases all of its decisions, like I said, on upholding our core values and our commitment to God first. So we are not swayed by outside organizations. እንዳልኩት ዩኒቨርሲቲው ለውሳኔዎቹ ሁሉ መሰረት የሚያደርገው እግዚአብሔር ቀዳሚ ነው የሚለውን መተክሉን ነው። ስለዚህ በውጭ ድርጅቶች እኛን ማግባባት ሳይሆን የውስጥ መርሃችን ላይ ነው ያተኮርነው። ቀድሞውኑ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ የክብር ስነ ስርዓት ማድረግ ከየት ነው የመነጨው? I can't speak to that. I was not part of that decision. ስለዚህ ጉዳይ ልናገር አልችልም። የዚያ ውሳኔ አካል አልነበርኩምና። አቶ አበበ ገላው ስለ ጠቅላይ ሚኒስትር ኃይለማርያም ሽልማት መሰረዝ የቪኦኤ አማርኛው አገልግሎት የዩኒቨርሲቲውን ቃል አቀባይ ጠቅሶ ባቀረበው ዘገባ የተሰጠው ምክንያት ስህተት መሆኑን በመጠቆም በተደጋጋሚ ለአሜሪካ ራዲዮ ኃላፊዎች ደብዳቤ ጽፏል። የበኩሉን እንዲያስረዳም ጠይቀናል። አመሰግናለሁ ድሉ ስለሰጠኝ። በመጀመሪያ ጋላ የማቅረብ ፈልግም ቅሬታን ማቅረብ እንፈልጋለሁ ደግሜ። ምክንያቱም በዚህ በኦገስት 12 በፈረንጆቹ አቆጣጠር በአቶ ሄኖክ ሰማዜር የተላለፈው ዜና በጣም በረካታ የሆኑ መዛባቶችን ያካተተ ነበር። እና ዋናው ቅሬታ እነዚህ አይነት ስህተቶች የጎሉ ስህተቶች ያለበት ዜና አንደኛ መተላለፉ፣ ሁለተኛ ደግሞ ከተላለፈ በኋላ ወቅቱን ጠብቆ መታረም ነበረበት። ይሄ አለመደረጉ አሁንም ከፍተኛ የሆነ ቅሬታ እንዲሰማኝ አድርጓል። አንደኛ የአፍሪካ መሪዎች ስብሰባ ለመሳተፍ ወደ አሜሪካ በመምጣታቸው አዙዛ ፓሲፊክ ዩኒቨርሲቲ ያከብራቸው ዝግጅት አድርገው ነበር ይላል። ለምሳሌ ይሄ ሐሰት ነው። የዩኒቨርሲቲው አስተዳደር አቶ ኃይለማርያምን ልናከብራቸው ይገባል፣ የኛ ዩኒቨርሲቲ ምሩቅ ናቸው ብሎ ውሳኔ አስተላልፎ ነበር እና ቆየት ያለ ነው። ይሄን አጋጣሚ እንግዲህ ወደ አሜሪካ መምጣታቸውን ተከትሎ ነው ዩኒቨርሲቲው
ለአቶ ኃይለማርያም ቀደም ብሎ ሊሰጣቸው የተነውን ክብር ለመስጠት ዝግጅት አድርጎ የነበረው። ይሁንና ግን እንደሚታወቀው አቶ ኃይለማርያም ደሳለኝ ወደ አሜሪካ የመጡት በዚህ የአፍሪካ የመሪዎች ስብሰባ ለመሳተፍ ቢሆንም እርሳቸው ከመምጣታቸው በፊት ዩኒቨርሲቲው ውሳኔ አድርጎ ስብሰባ አድርጎ ለአቶ ኃይለማርያም ደሳለኝ ሊሰጥ የነበረውን ክብር የቀለበሰበት ሁኔታ ነበር። ይሄ እንግዲህ የሆነው የአሜሪካ ድምጽ ሬዲዮ እንደዘገበው ሳይሆን ዩኒቨርሲቲው በኢትዮጵያ ውስጥ ያሉ የሰብአዊ መብት ጥሰቶችን በዝርዝር ተመልክቶ ልዩ ስብሰባ ጉባኤ ተቀምጦ አይቶ በዛው መሰረት ለአቶ ኃይለማርያም ደሳለኝ ይሄንን ክብር መስጠት ለዩኒቨርሲቲው ስም ጥሩ አይደለም የሚል ውሳኔ አስተላልፎ ነው ይሄንን ዝግጅት የሰረዘው። ዝግጅቱን መሰረዝ ብቻ ሳይሆን የክብሩ የተሰጣቸውንም ክብር መልሶ ወስዷል። አሜሪካ ድምጽ ላይ በቀረበው ስለ ዝግጅቱ መሰረዝ ብቻ ነው። ሌላው ምንድነው ተብሎ የተዘገበው አበበ ገላው ዝግጅቱ የተሰረዘው በእርሱና በዓለም አቀፍ ህብረት ለኢትዮጵያን የሰብአዊ መብት ድርጅት ጫና መሆኑን ዘግበዋል ይላል። እኔ ለምሳሌ እንዲህ አይነት ዘገባ በእኔ ጫና ይሄ የተሰረዘ የሚል ነገር አቅርቤ አላውቅም። በግሎባል አላያንሱ ወይም በዓለም አቀፉ ህብረት ጫና ተሰረዘ የሚል ነገር አልተዘገበም። ይህም ሀሰትና ፈጠራ ነው። የተዘገበው የግሎባል አላያንሱም ሆነ እኔ እንደ ጋዜጠኛ በርካታ ጥያቄዎችን ዩኒቨርሲቲውም አቶ ኃይለማርያም ደሳለኝ በኢትዮጵያ ውስጥ ባለው የሰብአዊ መብት ጥሰት በከፍተኛ ደረጃ ተሳታፊ የሆኑ ጠቅላይ ሚኒስትር ናቸው፣ የዚህ መንግስት የበላይ ኃላፊ ናቸው፣ ተሳታፊ መሆናቸው እየታወቀ ዩኒቨርሲቲው እሳቸውን ማክበር እንዴት ያየዋል የሚሉ 8 ዝርዝር የሆኑ ጥያቄዎች ከዚህ ጋር ተያያዥ የሆኑ ጥያቄዎችን እና የስቴት ዲፓርትመንት በዚህ የአሜሪካ መንግስት የውጭ ጉዳይ ሚኒስቴር በኢትዮጵያ ላይ ያወጣው የሰብአዊ መብት ጥሰትን በዝርዝር የሚያስቀምጥ ሪፖርትን ለዩኒቨርሲቲው ያቀረብኩበት ሁኔታ አለ። ግሎባል አላያንሱም ደግሞ ጎን ለጎን ደብዳቤ ጽፏል ለዩኒቨርሲቲው በእኛ ጫና ተሰረዘ የሚል ነገር በዘገባም በፍጹም አልቀረበም እና ይሄም ሀሰት ነው። ሌላው ደግሞ አቶ አበበ ገላው የራሱን ሀሳብና የራሱን ድምዳሜ አድርጓል የሚለው ይሄም ትክክል አይደለም። እኔ ያቀረብኩት ዘገባ ያው በግልጽ የታተመ የወጣ በየሚዲያው ላይ ያለ ነው፣ ማንም ሊያዩ ይችላል። ሬቸል ዋይት አንድ ምንጭ ነች፣ እኔ የጠቀምኩባት አንድ ምንጭ ነች እንጂ በእሷ ላይ ብቻ የተመሰረተ ዘገባ አላስተላለፉ። ምክንያቱም ያንን ባረግ ሙሉ የተሟላ መረጃም ላቀርብ አልችልም። ከዛ በተጨማሪ ላይ አንደኛ በዚህ በዩኒቨርሲቲው አመራር ጉባኤ የተሳተፈ ሰው በስም ልጠቅሰው አልችልም፣ ምክንያቱም ዩኒቨርሲቲው ፈቃድ አልሰጠውም። አንደኛ እሱ ነው። ሁለተኛ ደግሞ በሎስ አንጀለስ የሚገኙ የኢትዮጵያ የቆንስላ ኦፊስ ውስጥ የሚሰሩ ባለስልጣን፣ እሳቸውንም እንደዚሁ በስም ልጠቅሳቸው አልችልም። ሶስት ሶርስ ነው ለዚህ ዜና የተጠቀምኩትና ይሄም ትክክላል። ሌላው ደግሞ አቶ ሄኖክ ሰማግዘር ባቀረበው ዘገባ ላይ አበበ ገላው በጻፈው ደብዳቤ ላይ ብሎ ያቀረበው ነገር አለ። ይሄም ሙሉ ሙሉ ሀሰት ነው። ምክንያቱም እኔ ለአዙሳ ፓሲፊክ ዩኒቨርሲቲ የጻፍኩት ደብዳቤ እንደሌለ ሊታወቅልኝ ያስፈልጋል። የጻፈው የግሎባል አሊያንስ ፎር ዘ ራይትስ ኦፍ ኢትዮጵያንስ ወይም ደግሞ የዓለም አቀፍ ህብረት ለኢትዮጵያውያን የሰብአዊ መብት የሚከራከረው ድርጅት ነው። እሱም የሚጻፈው በእኔ ስም ሳይሆን ዳኛቸው ተሾመ የሚባለው በእኛ አባል ነው። አቶ አበበ ገላው ከላይ ያቀረባቸውን ነጥቦች እናመሳክር። አንደኛ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወደ ኢትዮጵያ መመለስ እንዳለባቸው በመግለጻቸው የሚለው የሬቸል ዋይት ቃል ነው። በእኛ ዘገባ ከፊትም ከኋላም አልተባለም። ሁለተኛ ዝግጅቱ የተዘረዘው በአበበ ገላውና ዓለም አቀፍ ትብብር ለኢትዮጵያ መብት ጫና በሚል አቶ አበበ ያቀረበው መረጃ፣ በእርግጥም በእኛ ዘገባ ጫና የሚል ቃል አልተጠቀምንም። በዓለም አቀፍ ትብብር ለኢትዮጵያውያን መብት እና በራሱ የቀረበ ተቃውሞ ውሳኔው መቀልበሱን በዘገባው አስፍሯል ነው ያልነው። ይህንንም ያገኘነው ረቡዕ ጁላይ 23 በ7 ሰዓት 7 ደቂቃ ላይ ባሳተመው ዩኒቨርሲቲው የጠቅላይ ሚኒስትሩን ክብር ገፈፈ በሚል ርዕስ ባሰፈረው ጽሑፍ ላይ ነው። እንዲህ ይላል። የአሜሪካ ወንጌላዊት ዩኒቨርሲቲው አስተዳደር ውሳኔውን ያሳለፈው ባለፈው አርብ በጠራው አስቸኳይ ስብሰባ ላይ የዘጋቢ ራሱን አበበ ገላውን ማለቱ ነው በርካታ የተቃውሞ ጥያቄዎችን በማንሳት የሰብአዊ መብት ለሚጥስ ሰው ክብር መስጠት ከአሱሳ ፓሲፊክ ዩኒቨርሲቲ መመሪያ ቃል ጋር አብሮ ይሄዳል ወይ የሚል ጥያቄ ካነሳ በኋላ ነው።
ሶስተኛውና የመጨረሻው ነጥብ ደብዳቤ አልጻፍኩም የሚለው ሲሆን ይህንን የአሜሪካ ድምጽ ራዲዮ ያገኘው ራሱ አቶ አበበ ገላው ለአንድ ባልደረባችን በላከው ኢሜል ነው። ለኛ ያስተላለፈው ኢሜል ከአሱሳ ፓሲፊክ ዩኒቨርሲቲ ቃል አቀባይ ሬቸል ዋይት ጋር በጁላይ 17 እና 19 የተለዋወጠውን ሲሆን ቃሉንም ይወሰድነው ራሱ ከላከልን የኢሜል ልውውጥ ነው። በዘገባችን ደብዳቤ ነው ያልነውን ኤሌክትሮኒክስ ደብዳቤ ወይንም ኢሜል በሚል እናርማለን። የአሜሪካ ድምጽ ራዲዮ አስተዳደር አቶ አበበ ገላውና የዋሽንግተን ዲሲ የኢትዮጵያ ማህበረሰብ ጣምራ ግብረኃይል ያቀረቡትን ተቃውሞ ነጻ በሆነ ገለልተኛ አጣሪ ቢሮ ወደ እንግሊዘኛ አስተርጉሞ ይዘቱን መገምገሙን ገልጸናል። መስሪያ ቤቱ የደረሰባቸውን ግኝቶች ቀጥለን እናቀርባለን። አንደኛ፣ የአሜሪካ ድምጽ ራዲዮ የአማርኛው ቋንቋ አገልግሎት በዘገባው ለኢትዮጵያ መንግስት ወገንተኝነት አላሳየም። ሁለተኛ፣ የአሜሪካ ድምጽ ራዲዮ በዚያ ዘገባው ያቀረበው የአሱዛ ዩኒቨርሲቲ የክብር ስነ ስርዓት ጠቅላይ ሚኒስትሩ ስለሰረዙ ነው ማለቱ ትክክል ነው። ነገር ግን ጠቅላይ ሚኒስትሩ ደውለው ከመሰረዛቸው በፊት ዩኒቨርሲቲው የሰባዊ መብት አያያዛቸውን ይገመግም ነበር የሚለው የህዝብ ግንኙነቷ መልስ ባለመካተቱ ታሪኩን በስፋት ማስረዳት ይችሉ የነበሩ ጭብጦችን አስቀርቷል። የአሜሪካ ድምጽ ራዲዮ የአማርኛው ቋንቋ ዝግጅት ነሐሴ 6 ቀን ያስተላለፈው ፕሮግራም የኢትዮጵያ መንግስት የሚቃወሙ ወገኖችን አመለካከት በስፋት ያስተናገደ፣ ነገር ግን የኢትዮጵያ መንግስትን የሚደግፉ ወገኖችን ሐሳብ በበቂ ያላካተተ ነው ብሏል። የአሜሪካ ድምጽ ራዲዮ ነሐሴ 6 ቀን ያስተላለፈው ፕሮግራም ጋዜጠኞቹ ከዕለት ተዕለት ዜናዎች አልፈው በየጊዜው ጥልቀት ያላቸው ትንታኔዎችና አስተያየቶችን ለፕሮግራሙ ተከታታዮች ለማቅረብ የሚያደርጉት ጥረት ምሳሌ ነው። አብዛኞቹ የኢትዮጵያ መንግስት ባለስልጣናት ለአሜሪካ ድምጽ ራዲዮ ጋዜጠኞች አስተያየታቸውን መስጠት ያለመፈለጋቸው የተሟላና የሁሉንም ወገኖች አስተያየት የያዙ ዘገባዎችን ለማቅረብ ለምናደርገው ጥረት ፈታኝ ነው። በሌላ ጎን ደግሞ ተቋማዊና ሙያዊ ሚናችንን የሚገነዘቡ ያሉትን ያህል የኢትዮጵያን መንግስት ከሚቃወሙ ወገኖች ቪኦኤን የነርሱ ድምጽ አድርጎ የመውሰድ ግምት ይታያል። ከዩናይትድ ስቴትስ ኮንግረስ በጀቱ የሚመደብለት ቪኦኤ ገለልተኛ፣ ነጻና የታመነ የዜና ምንጭ ነው። በጋዜጠኝነት ስራዎቹና በመዝናኛ ዝግጅቶቹ የአሜሪካን ባህል፣ የዲሞክራሲና የነጻነት መርሆችን ከወቅታዊ ዜናና ትንታኔዎች ጋር ከማቅረብ ባሻገር በቻርተሩ እንደተቀመጠው ቪኦኤ የዩናይትድ ስቴትስ መንግስት ልሳን አይደለም። ይህንን ተቋማዊ ነጻነት አስፍተን ስንመለከተው ቪኦኤ የየትኛውም ሀገር መንግስት ሆነ ተቃዋሚ ወይንም ለውጥ አራማጅ ቡድን ደጋፊም ተቃዋሚም አይደለም። ቪኦኤ ነጻ ተቋም ነው። የቪኦኤ ጋዜጠኞችም ስራቸውን በሚያከናውኑበት ወቅት በመረጃ የተደገፉ ሐቆችን፣ ሚዛናዊ ዜናዎችንና መረጃዎችን ከማንም ሳይወግኑ የተሟላ ማብራሪያ እንዲያቀርቡ የሚመሩበት የጋዜጠኝነት ሙያ ሰነድ ያዛል። የዩናይትድ ስቴትስ ምክር ቤት ባጸደቀው ደንብ ላይ የተዘረዘሩትን የጋዜጠኝነት መርሆች ተከትለን አሁንም ወደፊትም እንሰራለን። በየቀኑ ስለምታዳምጡን፣ ለምናቀርብላችሁም ፕሮግራም ስለምትሰጡን አመኔታ አድማጮቻችንን እናመሰግናለን።